ክቡራትና ክቡራን መንገደኞቻችን እንዲሁም የሼባ ማይልስ ፕላቲኒየም እና የስታር አሊያንስ ጎልድ አባሎቻችን የስታር አሊያንስ አባል በሆነው በኢትዮጵያ አለማግኘት ይሞክሩ። ምናልባትም ከጀርባው ሊሆኑ ይችላሉ።
በአደጋ ጊዜ መውጫ ምልክቶች አቅጣጫ በወለሉ ላይ የተቀጠቡት የአደጋ ጊዜ መውጫ መስመሮችን በመከተል ይውጡ። The emergency exit signs help you to locate the exits. Take a moment now to locate the nearest sign which may be behind you. In the event of an emergency evacuation, leave the aircraft following the exit signs in the illuminated paths along the aisle. ለእያንዳንዳችሁ የተዘጋጀ መሳፈፊያ ትጥቅ በክላውድ 9 በየወንበሮቻችሁ መካከል ሲገኝ ለኢኮኖሚ ክፍልባት ያገለግላሉ። The main door skip slides may be used as a flotation device. ክብራትና ክብራን መንገደኞቻችን አሁን ለመነሳት በሚናደርገው ዝግጅት የመቀመጫ ቀበቶአችሁን እንድታጠቁ